የቀድሞ የአማራ ክልል ሰላምና ደህንነት ኃላፊ ኮሎኔል አለበል አማረ ባለፈው ሐሙስ በመንግስት የጸጥታ ኃይሎች በቁጥጥር ስር መዋላቸውን ቤተሰቦቻቸው ገለጹ። የኮሎኔሉ ታናሽ ወንድም እንደሆኑ የተናገሩት ገበየው አማረ ወንድማቸው ባለፈው ሐሙስ ከሰዓት በፊት ባህር ዳር ከተማ ውስጥ ከሚሰሩበት መስሪያ ቤት በጸጥታ ኃይሎች መወሰዳቸውን ሆኖም የት እንዳሉ እንደማያውቁ ለዶች ቨለ ገልጸዋል። ሌላ የቅርብ ቤተሰብ አባል መሆናቸውን የገለጹ በበኩላቸው ኮሎኔሉ በተጠቀሰው ቀን ከሁለት አጃቢዎቻቸው ጋር በመንግስት ኃይሎች በቁጥጥር ስር መዋላቸውን አረጋግጠዋል። ኮሎኔሉ በተለምዶ መኮድ እየተባለ ከሚጠራው የባህር ዳር አካባቢ እንደሚገኙ መስማታቸውን ቢገልጹም በአይን ያያቸው ሰው ማግኘት እንዳልተቻለ ነው የተናገሩት። ኮሎኔል አለበል ከ2011 የአማራ ክልል አመራሮች ግድያ ጋር በተያያዘ ተጠርጥረው ታስረው የነበረ ሲሆን በመጨረሻ ነጻ መለቀቃቸው ይታወሳል። ይህ በእንዲህ እንዳለም ባለፈው ሳምንት መጨረሻ ከፍተኛ ውጊያ የነበረባቸው በምዕራብ ጎጃም ዞን ቡሬና ደንበጫ ከተሞች እየተረጋጉ እንደሆነ ከነዋሪዎች የተገኘው መረጃ ያመለክታል። ነዋሪዎቹ የመከላከያ ሰራዊት አባላት በየከተሞቹ እንደሚታዩ ገልጸዋል። ባንዳንድ የክልሉ ወረዳ ከተሞች ደግሞ አሁንም የፋኖ ታጣቂዎች እየተንቀሳቀሱ እንደሆነ መረጃዎች ያመለክታሉ። የሲዳማ ክልላዊ መንግስት በሙስናና ብልሹ አሰራር ውስጥ ተሳትፏል ያላቸውን 25 አመራሮችና ባለሙያዎች አሰረ። 10 ከፍተኛ አመራሮችንም ከኃላፊነት አነሳ። የክልሉ መንግስት ይህን ያስታወቀው ላለፉት 10 ቀናት በሐዋሳ ከተማ ሲካሄድ የቆየውን የ2015 ዓመተ ምህረት የፓርቲና የመንግስት ስራ አስፈጻሚዎች አፈጻጸም የግምገማ መድረክ ዛሬ ሲያጠናቅቅ ነው። በግምገማው ማብቂያ ላይ ንግግር ያደረጉት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ የተጀመረው እታች ወዳሉ ኃላፊዎችም የሚወርድ መሆኑን ተናግረዋል። በግምገማችንም ባይዘዌ 10 ከፍተኛ አመራሮች የኃላፊነት ይነሱ እርምጃ ተወስዶባቸዋል። ሌሎቹም በርካቶች ማስጠንቀቂያ የተሰጣቸውም አሉ። እንደ ችግራቸው ልክ እየታየ ይሄ ሂደት ወደ ታችም እየሰፋ እየጠራ ነው የሚሄደው። በዛ ልክ በሚገኝ መረጃ መሰረት ምናልባት እዚህ በቂ ያልተጋለጡም ካሉ በተጨማሪነት በሚገኙ መረጃዎች ተጠያቂ የሚሆኑበት ሁኔታ ሊቀጥል ይችላል። በተጨማሪም ካፈር ማዳበሪያ አቅርቦት ጋር በተያያዘ ዝርፊያ ፈጽሟል በተባሉ 97 ሰዎች ላይ ተሳታፊዎችን የመለየትና ተጠያቂ ማድረግ ስራዎች በመከናወን ላይ እንደሚገኙ ርዕሰ መስተዳድሩ ጠቅሰዋል። ሐዋሳ ከተማ ከፍተኛ ሊብነትና ብልሹ አሰራር መታየቱንና ግምገማው እየተካሄደ ባለበት ወቅት ከተጠያቂነት ለማምለጥ መድረኩን አቋርጦ በመውጣት የሸሹ ስለመኖራቸውም ርዕሰ መስተዳድሩ መናገራቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። እንዲያም ሆኖ ርዕሰ መስተዳድር ደስታ ከኃላፊነታቸው ተነስተዋል ስለተባሉት ከፍተኛ አመራሮችም ሆነ የግምገማ መድረኩን አቋርጠው ሸሽተዋል ያሏቸውን አመራሮች ማንነት በስም አልጠቀሱም። ያም ሆኖ የሲዳማ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ አብርሃም ማርሻሎ ባለፈው አርብ በሰጡት ጋዜጣዊ መግለጫ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ከኃላፊነታቸው መነሳታቸውን መግለጻቸውን ከሐዋሳ ሸዋንግዛው ወጋየው የላከው ዜና ያመለክታል። የሳውዲ አረቢያ የድንበር ጠባቂዎች በመቶዎች የሚገመቱ ኢትዮጵያውያን ተሰዳጆችን መግደላቸውን ሂዩማን ራይትስ ዎች አመለከተ። ድርጅቱ ዛሬ ይፋ ባደረገው ዘገባ ተሰዳጆቹ የተገደሉት ከጎርጎሮሳዊ 2022 መጋቢት ወር እስከ ባለፈው ሰኔ ባሉት ጊዜያት የየመን እና ሳውዲ አረቢያን ድንበር ለመሻገር ሲሞክሩ መሆኑን ገልጿል። ግድያው የሳውዲ መንግስት ስደተኞችን መግደል በሚፈቅደው ፖሊሲው አማካኝነት የተፈጸመ ከሆነም ድርጊቱ በሰብአዊነት ላይ የተፈጸመ ወንጀል እንደሚሆንም ሂዩማን ራይትስ ዎች አሳስቧል። ጥይት እንደ ዝናብ አወረዱብን በሚል ርዕስ ድርጅቱ ያወጣው ባለ 73 ገጽ ዘገባ እንዳመለከተው የሳውዲ የድንበር ጠባቂዎች ስደተኞቹን ለመግደል የሚፈነዱ የጦር መሳሪያዎችን ጭምር እንደተጠቀሙ፣ አንዳንዶቹ ደግሞ የአካል ክፍል እያስመረጡ በቅርብ ርቀት ተኩሰው ሴት፣ ወንድ፣ ህጻናት ሳይሉ በርካቶችን መግደላቸውን ይዘረዝራል።
ድርጅቱ ዘገባው ሲያጠራቅርም 38 ኢትዮጵያውያን ስደተኞችና ጥገኝነት ፈላጊዎችን ጨምሮ 42 ሰዎችን በተጠቀሰው ጊዜ ውስጥ ስለጉዳዩ ማነጋገሩን ከ340 በላይ ቪዲዮዎችና ፎቶግራፎችንም መመርመሩን አመልክቷል። በዚህም የሳውዲ መንግስት ስደተኞች ላይ ገዳይ ኃይል የመጠቀም ፖሊሲውን እንዲያስነሳ አሳስቧል። ጉዳዩ የሚያሳስባቸው ሀገራት እንዲህ ላለው ድርጊት ተጠያቂነት እንዲኖር ግፊት እንዲያደርጉና የተባበሩ መንግስታት ድርጅትም ጉዳዩን እንዲመረምር ጥሪውን አቅርቧል። እንደ ዘገባው 750 ሺህ ኢትዮጵያውያን ሳውዲ አረቢያ ውስጥ ይሰራሉ ይኖራሉ። አድማጮች የምትከታተሉት የዶች ቬለ ዲደብሊውን ዜና ነው። የዩክሬን ፕሬዝዳንት ሩሲያ ጦርነቱን እንደማታሸንፍ እርግጠኛ ነኝ አሉ። በሳምንቱ መጨረሻ በኔዘርላንድና ስዊድን ድንገተኛ ጉብኝት ያደረጉት ቮሎዲሚር ዘለንስኪ ዛሬ ለዴንማርክ ፓርላማ ባደረጉት ንግግር ዩክሬን በዚህ ጦርነት ከተሸነፈች የሩሲያ ጎረቤት ሀገራትንም እንደሚያሰጋ ተናግረዋል። Russian evil strikes with pain and death. የሩሲያ አረመኔያዊ ጥቃቶች በዩክሬን ከተሞችና መንደሮች ስቃይና ሞትን አስከትሏል። ሆኖም በይፋ ይህ በዩክሬን አያበቃም ብለዋል። ከኛ ሀገር በኋላ ስቃዩን በአውሮፓና በዓለም ለመቀጠል ይፈልጋሉ። እርግጠኛ ነኝ ሰምታችኋል። ከሞስኮ ሰምታችኋል። ዩክሬን ካላሸነፈች የሩሲያ ጎረቤቶች በሙሉ ስጋት ውስጥ ናቸው። If Ukraine does not prevail. ዴንማርክ እና ኔዘርላንድ በርከት ያሉ F-16 ተዋጊ ጀቶችን ለዩክሬን ለመስጠት ቃል ገብተዋል። የዴንማርክ ጠቅላይ ሚኒስትር 19ኙን ሀገራቸው በመጪው ጎርጎሮሳዊ ዓመት 2024 መጀመሪያ እንደምትሰጥ የገለጹ ሲሆን ከኔዘርላንድ ደግሞ 42 ተዋጊ ጀቶችን እንደምታገኝ ዩክሬን አስታውቃለች። ሆኖም ኔዘርላንድ አሁን ያላት የሚሰራ F-16 ተዋጊ ጀት 24 ብቻ መሆኑን የሀገሪቱን የመከላከያ ሚኒስቴር ጠቅሶ የጀርመን የዜና ወኪል DPA ዘግቧል። ይህ በእንዲህ እንዳለም ሩሲያ ለዩክሬን የሚደረገው የጦር መሳሪያ እርዳታ ግጭቱን ሊያባብስ ይችላል ስትል አስጠንቅቃለች። ብሪታንያ ውስጥ በርካታ ህጻናትን በመግደል የተከሰሰችው ነርስ የእድሜ ልክ እስራት ተበየነባት። ቀደም ሲል 7 አዲስ የተወለዱ ጨቅላ ህጻናትን በመግደልና ሌሎች 6 ደግሞ ለመግደል በመሞከር የተወነጀለችው ነርስ ሉሲ ሌትቢ ዳኛው ዛሬ ቀሪ እድሜዋን በእስር ቤት እንድታሳልፍ መወሰናቸውን ተናግረዋል። ነርስ ሌትቢ በጨቅላ ህጻናት ጽኑ ህሙማን ክፍል በምትሰራበት ቼስተር ሆስፒታል ውስጥ ከጎርጎሮሳዊ 2015 ሰኔ ወር ጀምሮ በአንድ አመት ጊዜ ውስጥ በፈጸመችው ግድያና የግድያ ሙከራ መከሰሷን ዘርዝረዋል። ተከሳሿ በችሎቱ ተገኝታ ውሳኔውን ለመስማት አሻፈረኝ በማለቷ ዳኛው በሌለችበት ብይኑን ለማስተላለፍ መገደዳቸውን አሳውቀው ጥፋቷን በመዘርዘር የተፈረደባትን ውሳኔ ልክ እሷ እንዳለች በሚመስል መንገድ በንባብ አሰምተዋል። Because the seriousness of your offense የፈጸምሽው ጥፋት በጣም ከባድ በመሆኑ ቀድሞ የተገለጹ ድንጋጌዎች በዚህ ጉዳይ ተግባራዊ እንዳይሆኑ አዝዣለሁ። በመሆኑም የፍርድ ቤቱ ውሳኔ ለእያንዳንዱ ጥፋት የእድሜ ልክ የእስር ውሳኔ ነው። ቀሪውን የእድሜ ዘመንሽን በእስር ቤት ታሳልፊያለሽ። የ33 ዓመቷ ነርስ ለህፃናቱ ኢንሱሊን ወይም አየር በመርፌ እየሰጠች አሊያም በግድ ወተት እያጠባች ለመሞት መዳረጓን የተገለጸው ከገደለቻቸው አብዛኞቹ መንትዮች መሆናቸው ተመልክቷል። የቆጵሮስ የባህር ጠረፍ ጠባቂዎች 64 ስደተኞችን ከደሴቲቱ ደቡብ ምስራቅ ሜዲትራኒያን ባህር ውስጥ ከመስመጥ ማትረፋቸውን አመለከቱ። የቆጵሮስ መገናኛ ብዙሃንን የጠቀሰው የጀርመን የዜና ወኪል DPA እንደዘገበው ተሰዳጆቹ ከሶሪያና ሊባኖስ የመጡ ናቸው። በተመሳሳይ የግሪክ የባህር ጠረፍ ጠባቂዎችም ባለፉት 2 ቀናት 112 ስደተኞችን ከአግያም ባህር ማውጣታቸው ተዘግቧል። ይህ ዶች ቬለ ነው። ከዶች ቬለ ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። የቀድሞ የአማራ ክልል ሰላምና ደህንነት ኃላፊ ኮሎኔል አለበል አማረ ከናጃቢዎቻቸው ባለፈው ሐሙስ በመንግስት የጸጥታ ኃይሎች በቁጥጥር ስር መዋላቸውን ቤተሰቦቻቸው ገለጹ። ሆኖም ያሉበትን ማወቅ እንዳልቻሉ አመልክተዋል።
በክልሉ ከፍተኛው ጋይነ በረባቸው በመራብ ጎጃም ዞን ቡሬና ደንበጫ ከተሞች እየተረጋጉ እንደሆነ ኗሪዎቹ ገልጸዋል። እንደ ኗሪዎቹ የመከላከያ ሰራዊት አባላት በየከተሞቹ የሚታዩ ሲሆን ባንዳን የክልሉ ወረዳ ከተሞች ደግሞ የፋኖ ታጣቂዎች እንቀሳቀሳሉ። የሲዳማ ክልላዊ መንግስት በሙስናና ብልሹ አሰራር ውስጥ ተሳትፏል ያላቸውን 25 አመራሮች እና ባለሙያዎች አሰረ። 10 ከፍተኛ አመራሮችንም ካላፊነት አነሳ።